ሰላም ሰላም፣ አካም ፈያጅርታ ከመይ ጦሶ ሌላ ምንድን ነው ያ ዮኒ ማኛ ለዲሞክራሲ ጫ ምን ሁሉ ምናምን ሲል ወሎ ገራገሩ ሲያለቅስ ዋለ። ለምን ወሎ ገራገሩ? ምን ነካው? ማን ነካው? እኔ የእናቴ ልጅ ነኝ እንዴ? ወሎ ገራገሩ ነው እንዳትናገሩት። ማን ተናገረው? ወሎ ገራገሩ ደሜ ነው፣ ውስጤ ነው። በነገራችን ላይ ቁም ነገር አለ። ኧረ ባለ ምንድን ነው? ምን ጉድኖቻ? ምን ጉዶች ናት? ማለት ከንፈሯ ያምራል ወላሂ። ዛሬ ብቻ ምናልባት ስሙ ራሱ ይከብዳል። ሀናዬ ፍቅሬ ሀና ምን አጠፋን? ምድረ ዱቄት ይማኛ። አይ ሰላም ሰላም፣ የቁም ነገር ወሬ ስዊት ደስ ይላል። አብሮ መሆን ገብቶኛል። የቅናት እንደሆነ ቀንተሻል። እጅሽን ወደ ላይ ተቀንተሻል። የማለኝ ማናት ነጭ የኔ ሽንኩርቶች እና ክተፈኛ ክተፈኝ። የፌስቡክ ድምቀቶች ነን እኮ አሁን። ወጣቶች፣ ቆንጆች፣ አራዶች፣ ሽንኩርቶች ገብተናል። እናንተም ገባ ገባ እያላችሁ ላይክ ሼር በዚህ ብርድ እንደዚህ አይመስልም። ኩብያ ምን ጀመር? ምንም ከደሙ ንጹህ ነኝ። ያ ኔትወርክ ነው ያለሁት፣ ግን ምንም ጓደኛ የለኝም። ቀናሁብሽ። ካም ጆይን አስ። የማርያም ልጅ አለም ካም ጆይን አስ። አረ ነይ ማሬ ነይ፣ የኢስታንቡልሽ ነይ፣ የኔ ፍቅር ነይ፣ እንዳይደብርሽ ነይ። I love you. We love you more. Yeah, Mastal. Oh my goodness. This person, please stop your kids playing. Love you guys. Love you too. Love you more. We love you more. እንዴት ነሽ? ዋው ስታምሩ! አዎ አዎ፣ እውነት ነው። ኢትዮጵያ አይን አይደለም እንዴ? እንዴት ነሽ ሊያየ? ኢስታንቡል ቱርክ ሰፈርና አካባቢ አሌክሳ ቢራፓሻ የሱፍ ባሻ፣ ጀራም ፓሻ፣ ኮጃ ሙስጠፋ ባሻ፣ የልጅና ልጅ አያት አልቀናውም። እሺ ሀይ ስላላላችሁ ነው። ከቱርክ አሜሪካ ያረ የለም እኮ ልላስሽ። አንቺዬ ናፍቀሽኛል። አንቺዬ ማ ይመቻችሁ፣ የኔ ማር። እናንተም ይመቻችሁ። አንቺ ልጅ ግን አክሳራይ እዚህ ጋር አክሳራይ ብሎ ጽፏል። አክሳራይ የኔ ቁሌታ ማል ያለች ቻሚሊ ማ። ኦ ማይ ጋድ ራሂል ገባች ቻብ ብላ። ማናት ራሂል? አማና ኮይ ቢያት ራሂል አማና ኮይ ቢያት። ናይስ ናይስ። አይ ላቭ ዩ ማይ ስዊት። የሚዘቅዝቅ ነገር ይዘቅዝቅ። ያይ እኮ ማን ወጣሽ? ቆየው እኮ ማን ነው
ኦማን ኪስ ኪስ። ኦማን ማን ነው? ኦማን ማለት አጎቴ ነው። ኦማን በነገራችን ላይ እስቲ እስቲ ማለት ለመታየቱ ለመታየቱም ለምን ማልተልቻኝ? እንዴት ነን? እንዴት ነን? አጎቴ ታይር ደህና ነው ወይ? አጎቴ ታይር ደህና ነው ወይ ይልሻል። እኔ ራሱ አላገኘሁም። እኔ ራሱ አላገኘሁም። ዳብሮይ ማለት ነው። I love who wants it left side. አንዴ አሳይ። ከቱር ካፕተር ጋር ፎቶ ተነስቻለሁ እያልሽ ነው? ለናችሁ ምሽት ቀጃለሽ? ጊዜ አለ ና እናንተ የምር ቆነጃጅ ሴቶች ማየት አናፈቃችሁ? በጣም አያጅቦ። እንግዲህ ደግሞ ይህ ቪዲዮና አፍን ክፈታሉ። አንተ ዱባዎች ስፋት በያችሁ ለሀጩ ነበር የሚያዘከርከው። ዱባዎች አሊጫወት ቀይሱ እንድስዋል ዚ አቦይ ስፋት በያችሁ ለሀጩ ነበር የመሀለኛዋ ገዳይ ናት። ገዳይ ነሽ አዚዟል። ይሄ ማ እንትኑ ነው ሀውልቱ ሀውልቱ ነው። ይሄ ሀውልት ነው። ትንንሾቹ ሀውልቶች ለምንድን ነው? ለካስ ቱርኮች ፊልም ላይ ነው የሚያምሩት። ልጅ ቀው ሸውደውናል፣ ሸውደውናል። በፊልም የምናያቸው እዚህ ስመጣ አንድ አይደለም። ምክንያቱም ፊልም የምናያቸው አፍቃሪ ምናምን እንጂ ካሞች ናቸው እያልሽ እዚህ ሀውልት ላይ አረ ዛጋን የእንትና የሱሃን ሀውልት አለ ተጠቀሚባት። ሳይፈርስ በዝና የሱሃን በረዶ ስመጣ ሳይፈርስ መሀል ያለችዋ እንዴት ነሽ? ሁለት ሰው ነው መሀል ያለው ባይዘው ኢስታንቡል በግራ በኩል ያለሽ ዋው ነሽ። እናመሰግናለን፣ እናመሰግናለን። ምን ነው እንደሱ ስታዩ ስልካችንን እንጽፋለን። ከገዛ ቤቴ ለወደዳችሁን በሙሉ ከስል ስልካችንን እንጽፋለን። ይሄ ከባድ ነው። አሁን ወደዛኛው ግሩፕ ይኸው ስልኳን ያዘች። አረ እኔ ሌላ የስራው ባህሪ ነው። አረ ችኮች ምን ነው ቆላችሁ? ልጆ ቁም ነገረኛ መሲንም ነበር። በጣም ቁም ነገረኛ ነሽ የኔ ማሬ፣ የኔ ፍቅር። አመሰግናለሁ ማሬ፣ እውነት ነው። እኔ ቁም ነገረኛ ነኝ ጌታ። ጨዋታም ጨዋታ ነው። ቁም ስቲከር ስለምጠላት ብቻ አላባርርም። ተባረሃል። አሉ ዳቶች ምስት ካላችሁ የምር ታነደኛል። ቱ ዱቄታም ለዳጁ ማለ ያለችው አምናም ማለ ሰዓቷ እኔ በነገራችን ላይ አሁን ቁም ነገር አሁን ቁም ነገር ላውራ አስረሱ። እነዚህ እየሳቁ እኔ የምለው አንድ ጥያቄ አለኝ። እሱ ምን እንደሆነ ታውቃላችሁ? የምሬ ነው። ቁም ነገር እንዴ! እኔ የምለው አያጅቦ የሚባለው ልጅ ምንድነው የምትፈልገው? ከኔ ምንድነው የሚፈልገው? እኔ ምንም አልገባኝም። ሊያ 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 አላቀህም አለችኝ። አዎ አላቀህም። ማቀህ በፌስቡክ ነው እና ምን አድርጊ ነው የምትለኝ?
የሆነ ቀን የሆነ ቪዲዮ ሰርቶ ይመስለኛል ሸቃ ላይ ያለ ብዙ ጊዜ ሲሳደብ ያው እኔ ሌሎቹ የአረብ ሀገር እህቶቼ ገብተው ሊያደንቁት ይችላል ምናምን ምናምን እና ሸቃ ላይ ያለ እያበጠቃቀሰ ስማቸውን እየጠራ ቪዲዮ ሲሰራ አይመቸኝም በራሴ በኩል ማለት ነው። ስለዚህም ሸቃላነትን እንደ ትልቅ ነገር አድርጎ ሁሌ ቪዲዮ ሲሰራ ስለምናደርበት የወንድ ሸቃላ ነው። እውነት እኮ ነው። አያጅቦ ሳውዲ ነው የሚኖረው፣ የወንድ ሸቃላ ነው። እሱ ልክ እንደ ሴት እህት እንደኛ ማዳም ቤት ነው የሚሰራው። በቃ ምንድን ነው ልዩነቱ? እሱ ሸቃላ ሸቃላ ብሎ በቪዲዮ ወጥቶ ስለሰራና ስለሚስቅ ምናምን ሙድ ስለሚይዝ ማለት ነው ወይ ምናምን ብሎ የሚያሽቃብጡ እህቶች ሊኖሩ ይችላል። ያ መብታቸው ነው። ነገር ግን ሸቃላ ስላልኩት ፎቶ ኤዲት እያደረግክ ምናምን ያንተ ፎቶ ይሄ በእኛ ጊዜ ቀረ እኮ ድሮ ቀረ ፎቶ ኤዲት ምናምን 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 ነገር ያደረግን በጣም ብዙ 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 አያጅቦ ምን ነብቶ ነው ያራዳ ልጅ ትመስለኝ ነበር። ለካ ስግጥ ያልክ ነክ የምር ስግጥ ያልክ ሰገጤ ነክ የምሬን ነው። የድሮ ያለፈበት የዛሬ 2 ዓመት ምናምን ነበር በፎቶ ያው እነ መሐመድ የሚያቀናብሩት ፎቶ ብታይ ፌንት ነበር የምትሰራው እና በጣም አቀናብረሙታል። እና ምን አርጊ ነው የምትለኝ? ሊያ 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 ትላለህ። ሊያ ብለህ ተነቀስ ወይ ነው። እና እኔ እንደሌሎቹ ምናምን አያጅቦ መጣ ምናምን ምናምን አልፈራህም፣ አባቴ አልፈራህም። የሚደነቅልህ አስደንቃቸው፣ ግን ስሜን አትጥራ። ቄስ ይጥራህና ማለት ነው። ደግሞ በጣም ጅፊት እውነት ነው። አያጅቡ ስምህን ነው መልክህንና ስምህ በጣም ነው የሚሄደው። እግዚአብሔር ለመጀመሪያ ጊዜ ስሙን በፊቱ መልክ ያመጣ ሰው ቢኖር አያጅቡ ጌታ። በጣም ነው ሆረር ነው የሚመስለው ፊቱ ብታይ። ሳቁ ደስ ይላል፣ ሲል ደስ ይላል። በተቀረ በጣም ነው የምታስጠላው። እና በጣም እኔ ደግሞ በነገራችን ሆቤ ነው ቆንጆ ሰው ካልሆን አስቀያሚው እንዳይመቸኝም። ስለዚህ አያጅቡ ያንተ ቪዲዮ ማቀናበር ይሄ ማሰደብ ምናምን ምናምን ለእኔ አይገርመኝም አይደንቀኝም። ምክንያቱም እኔ ጀማሪ ቪዲዮ ሰሪ አይደለሁም፣ ወይንም ደግሞ ጀማሪ ኤዲቲንግ የሚደረግብኝ ልጅ አይደለሁም። ስለዚህም ይሄ እያቀናበርክ አንዴ በዚህ ገባሁ በዚህ ወጣሁ እያልክ እዛ ኮሚቴን ሰብስበህ የምታወራው ታቆማለህ። እሺ ከኔ ጋር ቁም ነገር ስራበት፣ ቁም ነገር ስራበት። ተከታይ ካለ ቁም ነገር ስራበት። ስለ አንድ ሰው ስም እያነሳክ 100 ጊዜ አታውራ ወይም 100 ትጥራ ማለት ነው። እና አንተ በምትሰራው ቪዲዮ እኔ ልጅ ፈራለች እናደዳለች ብላ አስበህ ከሆነ አልሰማህም። ምክንያቱም አንተም ሸቃላና የወንድ ሸቃላና ሸቃላነትን ጠንቅቀን እናውቃለን። ስለዚህ ደግሞ ለየት የሚያደርገን አንተ በኦንላይን ገብተህ ስልክ ጉዙልኝ ገለመን ያርጉልኝ ብለህ የምትጠራ ሰው ነው። እኛ ደግሞ እንደዛ አይደለንም፣ ፈታ ዘና እያልን የምንኖር ሰዎች ነን። ስለዚህም ነው ጥግህን ያዝ እዛው የአረብ ሀገር ሸቃላ እያልክ ቪዲዮ ከምትሰራው ጋር ቪዲዮ ስራ እንጂ ስሜን አትጥራ ለማለት ያክል ነው። አያጅ ሰምተሃል? ቀለል አድርገን ስንነግር ነው። እና ስሬ ፎቶ ሾፕ ምናምን እያደረግ ደመም ለማሳቅ አትሞክር። ይሄ ያለፈበት ስቀን ምናምን ተዝናንተንበት ያለፍንበት ሙሉ ነው። የአራዳ ልጅ አንዴ ነው የሚቦጭቀው፣ 100 ጊዜ የሚቦጭቅ ግን ቄሮ ነው፣ ስግጥ ያለ ቄሮ ነው ማለት ነው። እና ብዙ ጊዜ እና በእናት በቃ በስሱ አድርገው የአራዳ ልጅ በስሱ የሚቦጭቀው እንጂ እንዳንተ ችክ አይልም። ይሁን እኔ ሳውዲ ከሄደ በኋላ ኑርድናን የሚጀምሩ ይመስለኛል። እግዚአብሔርን ነው የምልህ፣ የመጨረሻ ስግጥ ያልክን አራዳ ነበር ወስ ስግጥ ያልክ ፋራ ነው። እና ምን ላድርግ? ሰምተሃል? አያጅቡ ሰምተሃል? ይህን ቪዲዮ አድርሱለት፣ መልስ ጠብቂ ካያጅቧ እንሂድ በጫካ አያጅቦ ዳይመድ አያጅቦ አለ። አዎ ምን እየሰራ ሊያን እየጠበቁ ጅፊት። በነገራችን ላይ አያጅቦ ጅፊት ብያለሁ እኔ። ይኸውልህ በኮንፊደንስ ነው ወጥቼ የምነግርህ፣ ጅፊት ነው። እና እዛ የወንድ ሸቃላ ስትባል ትናደዳለህ እንዴ? ና ጠብደል ያልክ የወንድ ሸቃላ ነቅ ሰርተሃል ሽቅለ ላይ ሸቃላነት ላይ እና እኔ በጣም የሚያስቀኝ ነገር ደግሞ ወይ ሸቃላ ነክ ወይ ሌባ ነክ። ምንም የተሻለ ነገር የለም። ሳውዲ ላይ ሌባማ ከሆነ የመጨረሻ አራዳ ነው። የአራዳ ልጅ እኮ ነው ሌብነት የሚሰራው። ሳውዲ ለወንድ ከዛ ውጭ አይ የሚሰራው ሌብን ሳውዲ ላይ። በነገራችን ላይ ሌብነት የሚሰሩት በቃ አራዶች ምርጥ አራዳ ናቸው። ምክንያቱም ያው ጊዜያቸውን አያቃጥሉም። ታታታት አርገው ላጥ ብለው በኦማን አርገው ወደ በዱባይ ገብተው ይወጣሉ እንጂ እንዳንተ አይዘፈዘፉም። ስለዚህም አያጅቡ ሸቃላ በመባል አትናደድ። አንተ 100 ጊዜ ቪዲዮ ስትሰራ አያጅቡ ሸቃላ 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 እያልክ ነው የሚሰራው። ስለዚህ ሸቃላ ካልካቸው ደግሞ አንተ ሸቃላ ሸቃላነትን እናውቃለን እና በቃ አይነፊክስ አይነፊክስ
አይነፋም ለማለት ያክል ነው። እይ ብዙም ስላንተ ማውራት ሸቃላነት ክብር ነው። ሸቃላነትማ ክብር እንደሆነ መሆኑን በእኔ ልንገራችሁ። እኔ ሸቃላነቴ አላፍርም፣ አፍሬም አላውቅም፣ እንደውም ኮራበታለሁ። ግን ብዙዎቻችሁ የአረብ ሀገር ችግርቶቼ ማለት ነው አያጅቦ ላይ ገብታችሁ ሸቃሊት አንቺ እንደዚህ ያለ ሲያበሻቅጣችሁ ውይ ድምፁን ወደድኩት እያላችሁ የሆነ ሰው አይደለም። ገባችሁ? ክብር ለሚሰጠው ክብር ትሰጣላችሁ። እኛን ክብር ሳይሰጠን ማለት ነው ዝቅ አድርጎ እያብጠለጠለ ላዝናናችሁ ለሚላችሁ ወንድ ደግሞ ማለት ነው መስሜት ነው። ስለዚህ አያጅቦ ከዚህ በኋላ ሊያ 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 እያልክ የምታወራውን ወሬና የምታደርገውን ነገር አቁምሽ። ፍሬንዴ እኛ ከአንተ በፊት የጀመርን ፌስቡክ ላይ ላይ ኦንላይን ቪዲዮ ቅንብር ፎቶ ምናምን ከአንተ በፊት አንተ እኮ እኛ ስንወጣ የመጣ ቡችላ ነ ገባ። እኛ ስንወጣ አንተ የመጣ ሰው ነ። ስለዚህ ይከብዳል። ብልግና አይደለም በነገራችን ላይ እንዳንተ ብልግና በማውራት አራዳነት አይገለጽም። የአራዳ ልጅ ያው እናውቀዋለን። ያላፍን አባት ናን የመልስ ምት ከኮሚቴዎቹ ጠብቅ ያ ስራ እና እኔ አይገርመኝ አይሞቀኝ አይደንቅ። እና ደግሞ በፌስቡክ ቪዲዮ እኮ እንኳን አያጅቦ ከዮኒ ማኛም ጋር ተሰዳድበናል። ገባችሁ? ያራዳሉት ግን እንደዚህ ነው። አያጅቦ ግን ፋራ መሆኑን የምታውቁት 10 ሰዓት ፎቶ ያቀናብርና እዛ ኮሚቴ ላይ ገብ ሲሉለት የእውነት ይመስለዋል። አረ ፍሬንድ፣ እኛ ብዙ ነገር እኛ እኮ ይሆነ ጫማህን ሳናስወልቅ ካልሲን የምንሰርቅ ያላየነው የለን እንጂ ብሎ ያላየነው ሀገር የለም። ያየን ጠፋ እንጂ ያላየነው የለንም። እና እባክህ አያጅቦ ሁለት ሆነን ከምንገባበት እዛው ጥገን እዛ ኮሚቴዎችን ሰብስበ ሌላ ታሪክ ስራ ሊያ ሊያ ትበል እና ስሜን አትጥራ። ሰምተህ አጅቦ በእናትሽ ደግሞ መልኩ አይለመድም። አይተሽዋል መልኩን ከንፈሩ ይሄን ነው የሚያክለው። ውድቅ ዘጠኝ ሰዓት ፏ የሚባልበት ሰዓት በጣም በቃ የሚያስፈራ ሰውዬ ነው። በጣም መልኩና ድምፁ አይገናኝም። ጌታ የሆነ ጅፍ እኔ ቪዲዮን አወጣሁትን አየሁትና ደነገጥኩ። ታውቂያለሽ ጌታ በጣም ነው የሚያስፈራው። ድምፁ ሲስቅ ደስ ይላል እና እኔ ሊያ ደግሞ አልልህም። በጣም የምታስጠላው መልክህ በጣም ያስጠላል። ከመልክህ በላይ ደግሞ ስብህና ሊያምር ይገባል። መልክህ ባያምር እንኳን ስብህና አሪፍ ሊሆን ይገባል። ሳያምር መልክህም ሳያምር ከሊያ ጋር ማውራት ይከብዳል ፍሬንዴ። ሳንቺ እኛ ባቋቋምንበት ከተማ ፈነጨበት ፋራ ይላል። እንግዲህ ሳንቺ ገባ። እኛ ባደመቅነው ፌስቡክ ፋራዎች ገብተው አዛ አደረ። እኛ ስንለቅላቸው እነሱ ፈመሱ። በቃ ላያችን ላይ ይጣሉ። ኧረ ተው እና አያጅቦ ሸቃላው ተረጋጋ ለማለት ያክል ነው። አረጋጋው አረጋጋው። እሺ ፍሬንዴ መልኩ አይለመድም። የምን ኧረ መልኩ አይለመድም ጌታ። በጣም ነው የሚያስፈራው መልኩ። ወንድ ልጅ ደግሞ መልኩ ካላማረ ቢያንስ የሆነ ስብናው ሊማርክ ይገባል። ዝም ብለህ ወይ መልክ ሳያምር ወይ ኪስ ሳያምር ወይ ስብና ሳያምር ምንድን ነው እንደዚህ መፍጨጫል? ባይዘዌ እዚህ በጣም ይበርዳል። ቅድስቴ ወይ መልኩ አይለመድም። ቦዘኒዋ ከጅቦ ላይ ወረድ በይ። እኔ መች ወጣሁበት? የተሽከርክሮ እዚህ ላይ ፊት ያለብኝ እሱ ነው። እኔ ላይ ፊት እኮ አያጅቦ፣ እኔ ላይ ፊት አይከብድም። እኔ ላይ ፊት ተው እንጂ እኔ ፊት እንዴት ነጥ ነው ያልከብኝ? ለማንኛውም ይመቻችሁ። ይመቻችሁ የሀገሬ ልጆች። አንቺን ብሎ ተሟጋት። ጄሪ እኔ ነው። ጄሪ እኮ ጓደኛዬ ናት። ጄሪ እኔን አይደለም መቼም የመልስ ምት እየተጠኝ ጎንደር ትመጫለች። ቅድስቴ አዎ ኢትዮጵያ ከገባሁ እመጣለሁ። ማርያምን እሄዳለሁ። እኔ የሁላችሁን ሀገር ኳር ስነግራችሁን የአረብ ሀገር ሴት ነኝ። የአረብ ሀገር ሴት ስለሆንኩኝ ግን የሚንቀኝ
አላደንቀውም ወይንም ደግሞ እሱ ገና ነገር አይሰድብኛል ብዬ አለን ጎዞ ጎዘለች ካለሳደ ወደ አላ እንሳደብ ካልን ደግሞ ስድቡን በእኛ ያመጣቸው እንደዛ ነው ማለት ነው። ያራዳ ልጅ ደግሞ መቶ ጊዜ ያወራም አንዴ ነው የሚያወራው። አንዴ ያስቃል፣ አንዴ ኮምታል፣ አንዴ ቪዲዮ ይሰራል፣ ይፋታል። እሱ በነጋ በጥባ የሚፖስተው አካል መሰለኝ አንዴ ቀሚስ አድርጎ ሽጉጥ አስይዞ ያወጣኛል፣ አንዴ ሽንት ቤት ውስጥ እንደዚህ አድርጎ ያወጣኛል፣ አንዴ አልበቃ ሲለው ደግሞ በፎቶ ቪዲዮ ይሰራል። ታዲያ እንደዚህ አይነት ሰው ዝም ትላላችሁ ጓደኞች? እንዴት አይባል ና እንደዛ ነው ማለት ያክል ነው። አዎ እውነት ነው፣ እያብጠለጠለች ነው። እውነት ነው። ደሜ ቆጣሪ ሄሊኮፕተሬ ካላስነሳው ቪዲዮ አልሰራለትም። ሄሊኮፕተሬ ስላስነሳው የናቁት ያስረዳል። ምን አገናኘውን ከናቁት ጋር መረጋገጡ ምን አመጣው? ኮመንት ላይ አፍቅረሽዋል በል። ማንን ነው ማንን ነው? ያን የማይለመድ ፊት ቤሩቶች አረፍን። ነገ የመልስ ምት ለሊያ ስለሚሰጥ ቢዚ ነው። እንደ ይህን ያህል ትፈርታላችሁ ማለት ነው? ያህዝ ነው ሴት ቤተሰቧን ሰርታ ህይወቷን እየቀየረች ናት። እውነት ነው። ለምሳሌ ላይክ እንደኔ እንደ ሌሎቹ እህቶቼ አረብ ሀገር በነበርኩበት ጊዜ ሰርቼ ማዳም ቤት ከዳማ ሁኜ ነው ያለፍኩት። ስለዚህ ሊያ ሺሻ ቤት ነች ወይ ሺሻ ማጭስ ጀመርሽ የሚልኩት? አይ ባይ ዘ ወይ ካፍቴሪያ ነው ያ፣ ኖርማል ነው። እዚህ ሀገር ካፍቴሪያ ውስጥ ሺሻ ይሸጣል እና ኖርማል ነው። በሀገራቸው ሺሻ ታጭሱ መታችሉ፣ እዛ ጋ ዜጎቹ እያጭሱ ነው። መቼ ማረሰው ፊቱ አይለመድም። መቼ ማረሰው? አዎ እውነት ነው። ያ ያጅቡ ፊት አይለመድም። ጌታ በስመ አብ። ወንድ ልጅ ደግሞ ወይ ኪሱ ካላማረ ፊቱ ካስጠላ ወይ ጨዋታው ካላማረ ያለቀይርቸል ፊቱ። አንቺ ደግሞ ተወጇዋለሽ። አያጅቡ ብላም ትያለሽ። ጅቦ እየወዳለሁ ጅቦዬ ፈረደኝ። ይህ ብልግና ነገር ቃል የምትባል አታም ብጉጭ ሁላችሁ አንዳንድ ሴቶች የት ነሽ ሜሪዬ? እዛ ነኝ። ድጋሚው አይለመድም። ሊያ ድጋሚው አይለመድም። ፊቱ በሩ ፍሬንድ በጣም ነው የሚያስፈራው ጌታ ኮምፎርት ያለ ነው በዛ ላይ። እኔ ግን አንድ ቀን ራሱ ፊቱን አይቻለሁ። ማርያምን በጣም ነው የሚያስፈራው። ፊቱና ድምፁ ከየት እንደተገናኘው ነው እኔ እንጃ። በጣም ነው የሚዘገንነው። በጣም ነው የሚያስፈራው። አላለች በጣም ናይስ። አደከማችሁ እኮ በናይስ በጣም ጽፎ አንዴ ለጥፉልሻል ቆጣሌ። አዎ ያይ ለምን ስለ ስደት መጥፎነት ስንቴ ስለ ስደት መጥፎነት ተናገርኩ? በእርግጥ እኔ አሁን በዚህ ሰዓት እውነት ስነግራችሁ በዚህ ሀገር ውስጥ ከዲሲ ሴቶች 100% ይሻላላችሁ። በነገራችን ላይ ማለት ነው ኢትዮጵያ ላይ ኑሩ ብዬ አልመክርም እኔ በራሴ። ምክንያቱም ኢትዮጵያ ላይ ብትሰሩ እንኳን የምትለወጡበት ሀገር አይደለም በአሁኑ ሰዓት። ገብቷችኋል አባባሌ? ግን ከስደት አገራችሁ ይሻላል ብላችሁ ገብታችሁ ደግሞ አገራችሁን እንድታማርሩ አልፈልግም። ባላችሁበት ቦታ ያ የፈለጋችሁትን እስክታገኙ ድረስ ጠንክራችሁ ስሩ። መስራት ጥሩ ነው። መስራት wherever it is ይህን ነው መመክራችሁ እንጂ ስደት አሪፍ ነው፣ ስደት ተመችቶናል፣ እንደዚህ ነው ምናምን አለም። ስደት ላይ ማንም አይመቸውም ሲጀመር። ነገር ግን ባይመቻችሁም ገንዘብ የምታገኙ ከሆነ ችላችሁት መኖር ግድ ነው። ኢትዮጵያ ውስጥ በአሁን ጊዜ ምንም የሚደረግበት ነገር የለም። እኛ ራሱ ማለት ነው እኛ ራሱ ኢትዮጵያ ገብተን ልካም ተቀምጠን ሳይስማማን የወጣ ነው
ጋብቷቸዋል። ስለዚህ ወደ ሀገር ልጆች ስደት አስከፊ ነው፣ ቢሆንም ግን ሀገራችንም ባለችበት ሁኔታ አስከፊ ናት። ያንን እውነት እናግራቸዋለሁ። አንዳንዶቻችሁ ለምን እንደዚህ አልሽ ምናምን ሀገር ተመለሽ የምትዩ ልጅ ራስሽ ሀገር ገብተሽ ሀገር ገብቼ ጥሩ ነው ማለት አለብሽ እንጂ ለእኔ አይደለም ይህንን መልክ ማስተላለፍ ያለብሽ ወደ ሀገር ልጆች። ይህንን ያው እንግዲህ ሊቾይ ውስጤ የት ነው ያለው? ፌስቡክ ውስጤ አሁን ሊመጣ ነው። በነገራችን ላይ አያጅቦ ሊቭ ገብቶልሻል። አያጅቦ የገባ የስራ ፈት የወንድ ቦጫቂ ደግሞ ደስ አይለኝም። ደግሞ እንደ ወንድ ሁና እያየሁ ሴት ናት የምትቦጭቀው። አንተ ወንድ አይደለ እንዴ? ወንድ ልጅ ኮራ ቀብረር ብሎ ስለ ራሱ የሆነ ዘና የሚያደርግ ነገር ነው ሲያወራ ደስ የሚለው እንጂ እንደ ሴት 24 ሰዓት ፌስቡክ ተቀምጦ ሸቃላ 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 ከፍ አድርጊው ዝቅ አድርጊው አንተ የወንድ ሸቃላ ሆኖ ሸቃላ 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 አትበል። ገባ? ቢያንስ እንኳን ኢሮፕ ምናምን አሜሪካ ሆነ እንኳን ቢሆን ነው ዲያስፖራ ስለሆነ ነው ስለማያገኙ ነው ምናምን ተብለ ትታለፋለ። አንተ ሳውዲ ቁጭ ሆነ ራስ ሸቃላ ሆነ እኛ ሸቃላ ስትል ትንሽ አታፍርም? ደፋር። ቱርክ ላይ ምን እየሰራች ነው? ፓርት ታይም ነው የምሰራው። የተገኘው ስራ ማለት ነው። የእኔ ኮመንት ሰጮች ያዙልኛል። ሀይሚ ነኝ እኔ። ኢስታንቡል ነው ያለው። ትፈልግኛለሽ? የኔ ማር ያ የት ነሽ? ኢስታንቡል እና እንደዛ ለማለት ያክል ነው። ያ እውነት ነው፣ እውነት ነው። የኔ ማሮች እውነት ነው፣ እውነት ነው። ስደት ከሀገራችሁ ተሰደዱ ብዬ ባልመክራችሁም፣ ነገር ግን ኢትዮጵያ ምን ባለው ሁኔታ ወይም ባለው ነገር በጣም አስከፊ ነው። ኢትዮጵያ እንዴት ነው? አንቺ ነበርሻ ኢትዮጵያ እንዴ? አዎ ሰርተሻል። እንደውም እሷ በነገራቸው የጸጉር ቤት ነው የምትሰራው እና ኢትዮጵያ ጸጉር ቤት ሲሰሪ ያለሽ እሷ እኮ እንትን እንግሊዝ ምናምን ቁጭ ብላ ነው ለይቱ ማድመቂያዋ እንደዛ ብላ ታወራለች። እኛ ኢትዮጵያ ገባችሁ ያለው የሀገሪቷ ሁኔታ ጥሩ አይደለም። ብትሰሩም አትለወጡበትም። ካልቻላችሁ ምንድን ነው መስራት ማለት? ገባችሁ አይደለም? ሰርታችሁ የሆነ ነገር ካላገኛችሁ ትርፋማ ካልሆናችሁ ፈልጌሽ ነው። እሺ ኢንቦክስ ፈልጌሽ ኢንቦክስ አናግሪኝ የኔ ማለት እና ለዛ ነው የስደት ጥሩ የለውም። የትኛውም ሀገር አረብ ሀገር መሆናችሁ አሜሪካ መሆናችሁ ኢሮፕ መሆናችሁ እስያ መሆናችሁ የት መሆናችሁ ስደት እኔንም ውሰጂ ኢንቦክስ ስደት አይመከርም። ዘቢባ መምጣት ከፈለግሽ ኢንቦክስ ላይ ቴክስት አድርጊላት። ማለት ብር ይዛችሁ ራሱ እንደልባችሁ የምትሆኑበት ሀገር ላይ አይደለም ያለ ነው። ያ ነገር እስኪስተካከል ድረስ ደግሞ መሰደድ ግድ ይላል። በእርግጥ በባህር ወይም በህገወጥ መንገድ ውጡ ብዬ አልመክራችሁ። ገባችሁ አይደለ? በሊቢያ ምናምን አልመክርም። ምክንያቱም ሰቆቃ ነው፣ መሞት ነው። ያሰባችሁትን ሳታሳኩ መንገድ ይበላል። ስለዚህ ለመውጣት አታስቡ፣ ግን መክራችሁ ስሩ። አቆሉ ስሩ። የወጣችሁ ልጆች ለመውጣት ያሰባችሁ ሰዎች ደግሞ በህገወጥ ሳይሆን መንግስት በሚያውቀው መንገድ ውጡ ነው የምለው። ገባችሁ? ህገወጥ ጥሩ አይደለም። ህገወጥ ለማንም አይደለም። ህገወጥ አይደለም ሀገር ውስጥ ኢትዮጵያ ውስጥ ህገወጥ ስራ አይደለም። ኢትዮጵያ ውስጥ ራሱ ገባችሁ? ውድ ሀገር ልጆች ያደረ ማለት ነው። የኔ ማኖች ወዳችኋለሁ፣ አከብራችኋለሁ፣ አከብራችኋለሁ። መልካም ምሽት ይሁንላችሁ። ይሄ አያጅቦ ለሚሉት ዱቄት አድርሱልኝ። ቻው ቻው።